2015 ልንቀበል አንድ ወር ብቻ ነው የቀረን። 2015ስ ምን ይዞልን ወይም ምን ይዞብን ይመጣ ይሆን? ወደ የቤታችን ሊገባ የአንድ ወር ዕድሜ ብቻ የቀረው 2015 በብዙዎች ዘንድ በጉጉት እንዲጠበቅ አድርጎታል። መጪው አዲስ ዓመት ከቁጥር መቀየር በዘለለ ምንም ነገርን የማይጠብቁበት እንዳሉም መዘንጋቱ ሳንገባ ወደ ሐሳባችን እንመለስ። 2015 ያው እንዳለፉት ዓመታት መስከረም አንድ ሲል መቀበል ነው። ምን የተለየ ነገር አለው ቢሉ ከታላቁ አባ ዘወንጌል ረፍት በኋላ በተለይ 2012 2013 እና 2014 ዓመተ ምህረት ለሀገራችን ኢትዮጵያ እጅግ አስፈሪና ቅዠት ውስጥ ያለን እስኪመስል ድረስ መከራ የምናይባቸው ዓመታት እንደሚሆኑና እነዚህ ሶስት የጨለማ ዓመታት ሲያልፉ ሀገራችን እፎይ እንደምትል በተለያየ መልኩ ሲነገር ንግርቱም መሬት ጠባልልም ያለ እስኪመስል ድረስ ሲፈጸምብን እየታዘብን ቆይተን ከዛሬ ላይ ደርሰናል። እንግዲህ ከነዚህ ዓመታት ቀጥሎ የሚመጣው 2015 እንደመሆኑ መጠን ይህ አዲስ ዓመት ደግሞ በብዙዎች ዘንድ በጉጉት እንዲጠበቅ ያደርገዋል። አባቶች ደግሞ የኢትዮጵያን እፎይታ በዚህ ዘመን እናያለን ብለው ለሚጠብቁቱ ልብሳችሁን ሳይሆን ልባችሁን ቅደዱ በማለት እንደተናገሩ ልብ ይለዋል። እንደምን ሰነበታችሁ ውድ ኢትዮጵያውያን? በዛሬው መርሃ ግብራችን ከፊታችን ልንቀበለው የአንድ ወር ዕድሜ ብቻ ስለቀረው 2015 አዲስ ዓመት የሚያወሳ መርሃ ግብር ይዘንላችሁ ቀረብን። ለመሆኑ እንዲህ በጉጉት የሚጠበቀው አዲስ ዓመት ወይም 2015 ዓመተ ምህረት ምን ይዞልን ወይም ምን ይዞብን ይመጣ ይሆን? እኛስ ይህንን አዲስ ዓመት ለመቀበል ምን ማድረግ ይኖርብናል? የአባቶቻችንና የመምህሮቻችን ድርሻስ የሚሉና ሌሎች ሐሳቦችንም አሰናድተንላችኋል። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይዘንጉ። መስከረም 19 ቀን 2012 ዓመተ ምህረት በምስራቃዊ ትግራይ ዞን በኢሮብ ወረዳ አሲምባ ተራራ ላይ በአባ ዘወንጌል የተገነባው የመስቀለ ክርስቶስ ገዳም ብፁዓን ሊቃነ ጳጳሳት ዘማሪያንና ሕዝበ ክርስቲያኑ በተገኙበት በታላቅ ስነ ስርዓት ተመርቆ ነበር። መስቀለ ክርስቶስ ገዳም በአጼ ገብረ መስቀል ዘመነ መንግስት የተመሰረተ ጥንታዊ ገዳም ነው። አባ ዘወንጌል ታላቅ አባት ነበሩና ሕዝበ ክርስቲያን በሙሉ ወደ እርሳቸው እየሄደ ይመረቃል። ጳጳሳት ሳይቀሩ እየሄዱ በእሳቸው ይባረካሉ። አባ ዘወንጌል ሙሉ እድሜያቸውን በሚባል ደረጃ በበረሃን ያሳለፉት፣ በተለይ የአባ ዘወንጌልን ግራ እጅ አንድም ሰው አይቼዋለሁ የሚል የለም። ሁልጊዜም በጨርቅ እንደተሸፈነ ነው። ምን አይነት ሚስጥር እንዳለው ግን ማንም አያውቅም። እኚህ አባት ጥቅምት 10 ቀን 2012 ዓመተ ምህረት 2 ሰዓት ከ20 ላይ አርፈዋል። ታዲያ ከአባ ዘወንጌል ረፍት በኋላ የሀገራችን የምጥ ጊዜ እንደሚጀምር ተነግሮ የነበረ ሲሆን እንደተባለውም ምናልባትም ሀገራችን ኢትዮጵያ ባለፉት ዓመታት ለመስማት የሚዘገንኑ አስነዋሪ ግጭቶችና ምግባሮችን አስመልክታናለች። ከዚህ ቀደም በተለያዩ አባቶች እንደተነገረው 2012 2013 እና 2014 የኢትዮጵያ የምጥ ዘመናት ይሆናሉ የሚል ነበር። ታዲያ መልእክታቸው ለማስፈራራት ወይም ከዚህ ውጪ አማራጭ የለም ለማለት አልነበረም። ልክ እንደ ነነዌ ህዝቦች ከክፋታችን ተመልሰን በጾም በጸሎት የመከራውን ጊዜ ቢቻል እንድናስቀረው አሊያም ቀኑን እንድናሳጥረው ነበር መልእክታቸው። ግን ምን ያደርጋል፣ በብዙዎቻችን ልብ ውስጥ መልእክቱ የገባ ባለመሆኑ እንደተባለውም 2012 እና 2013 ዓመተ ምህረት እጅግ ብዙ አስከፊ ነገሮች የተከሰተባቸው ሆነው ያለፉ ሲሆን 2014ም ብሶበት የግፍ ጽዋ ሞልቶ የፈሰሰበት፣ ሰው ሰውነቱ የረከሰበት፣ ህዝብ በአላዋቂዎች ማላገጫ የሆነበት፣ ሀገር እንደ ዳቦ ዳር ድንበሯ የተቆረሰበት፣ ከተደረገው ይልቅ ያልተደረገውን የግፍ አይነት ማንሳቱ የሚቀል ይመስላል። የሀገራችን መሪዎች ጉልቻ ከቀያየሩ በኋላ ሀገራችን ሁለ ነገሯን ያማት ጀመር። በተለይ እምነትና ዘንን መሰረት ያደረገ ጥቃት ደግሞ ሀገራችንን በእጅጉ የሚያሳምማት ጉዳይ ሆኖ አረፈው። በዚህ የተነሳ ደግሞ ብዙ ምዕመናን በአሰቃቂ ሁኔታ ተገድለው ሰማዕት ሲሆኑ ብዙ አብያተ ክርስቲያናት ተቃጥለዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ
2012 ዓመተ ምህረት በዓለም አቀፍ ደረጃ የተከሰተው ወረርሽኝ በሚሊዮኖች የሚቆጠሩ ሰዎችን በአጠቃላይ የቀጠፈ ሲሆን በሀገራችንም ቁጥራቸው ቀላል የማይባል ሰዎችን ለሞት ዳርጎ አልፏል። ነገር ግን ልብ እንበል፣ በሀገራችን በበሽታው ምክንያት ከሞተብን ሰው ይልቅ እኛ እርስ በርሳችን በተማዘዝነው ካራ የሚልቀውን የሰው ቁጥር ወደ መቃብር ልከናል። ወደ ቀደመ ነገራችን ስንመለስ በወረርሽኙ ምክንያት በታላቁ የአብይ ጾም አብያተ ክርስቲያናት ደጆቿ ተዘግተው ስርዓተ ቤተ ክርስቲያን በቴሌቪዥን መስኮት እንድናይ የተገደድንበት እጅግ ከባድ ጊዜ ነበር። በተለይ ከዚህ የባሰው ደግሞ የንስሐ አባቶች ከልጆቻቸው ጋር ሳይገናኙ መቆየታቸው ነበር። ሌላው ለሀገራችን እጅግ ከበድ ያለ ጊዜ እንደመሆኑ በተነገሩ ዓመታት ውስጥ ከእርስ በርስ መገዳደላችን ከወረርሽኙ ሳናገግም ደግሞ የተከሰተው የአንበጣ መንጋ እጅግ ቅስም ሰባሪ ነበር። በገበሬው የተመረተውን ሰብል የዓመት ልፋቱን እያወደመ ከፍተኛ ጉዳት ለማድረስ ችሏል። ይህ ደግሞ የሰብል እጥረትን አስከትሎ ወደ ረሃብ አድርሶናል። በተጨማሪም የጎርፍ አደጋም ተመረቀልን መሰል ከቤት ንብረቱ የተፈናቀለው ሰው ቁጥሩ የትየለሌ ነበር። አንደኛው የሀገራችን ክፍል ከመጠን በላይ በሆነ ዝናብ እንዲህ መከራውን ሲያይ፣ በሌላኛው የሀገራችን ክፍል ደግሞ ሰማዩ ፊቱን አዞረ መሰል ህዝቡ በድርቅ ተመታ። የገበሬ ሀብታት የሆኑት ከብቶቹ በድርቁ ምክንያት ሞተው አለቁ። ትምህርት ቤቶች ተዘጉ። ነዋሪዎች ከቦታ ቦታ ተንከራተቱ። እሳትም ተራውን ለኔ ስጡኝ ያለ ይመስል ሰደድ እሳትና ሆን ተብለው በተለኮሱት ደግሞ በእነዚህ ዓመታት ውስጥ ብቻ በርካታ ገዳማትና አብያተ ክርስቲያናት የእሳት ራት ሆነዋል። ሌላው የሀገራችን ራስ ምታት የሆነው ደግሞ የለየለት ጦርነት ውስጥ ልጆቿ መግባታቸው ነበር። እዚህም እዚያም ኮሽ እያሉ የሚያስደነብሩን ጸቦች አልበቃሉን መሰል የአንድ ሀገር ዜጎች ነፍጥ አንግበው የእርስ በርስ ጦርነት ያካሄዱት በእነዚህ ዓመታት ውስጥ ነው። በሰሜኑ የሀገራችን ክፍል በትግራይ በተቀሰቀሰው ጦርነት እጅግ በሚያሳዝን ሁኔታ ብዙ ዜጎችን ያጣንበት፣ ሴቶች ከክብራቸው ዝቅ ያሉበትና የተጎዱበት፣ ጦርነቱ ባስከተለው ድርቅና የመሰረታዊ ልማት ውድመት ብዙ ሰዎች በረሃብ ህይወታቸውን ያጡበትና ችግር የተንሰራፋበት ወቅት ላይ እንገኛለን። የሀገረ ኢትዮጵያም ሉዓላዊነት ሰብአዊነት በጎደለው የኤርትራ ሰራዊትና በሀገረ ሱዳን የተደፈረበት እጅግ አሳዛኝ ጊዜ ላይ ደርሰናል። የዚህ ጦርነት ጦስ አሁንም 2014 እየተገባደደ ባለበት ሁኔታ ቀዝቃዛው ጦርነት ውስጥ ያለ ይመስላል። ምክንያቱም አንዱ የአንዱን ጎሮ ዘግቶ የሀገራችን አንዱ ክፍሏ በረሃብና በጥም እየታመሰ በመሆኑ ነው። ዛሬ ላይ ኢትዮጵያ እየቀመሰች ያለችውን የመከራ ጽዋ ቀደም ብለው ቅዱሳን አባቶች በትንቢት መነጽር የሚመጣውን አቅርበው በማየት እንደ ነነዌ ህዝቦች ምህረት እንዲገባን ለማድረግ ሞክረዋል። አብዛኞቻችን ግን እንደ ተረት ተረት ቆጥረ ነው አለፍን እንጂ እኚህ ቅዱሳንን እግዚአብሔር ከሚያልፈው ዓለም ላይ ያሰነበተልን ለእኛ ምህረት ለማድረግ ትንንሽ ምክንያቶችን ፈላጊ በመሆኑ ነው። እነዚህ ነገን በዛሬ መነጽር የማየት ጸጋ የተሰጣቸው አባቶች የተናገሯቸውን ትንቢቶች ምን ያህሎቻችን እናስታውሳቸዋለን? ስለ ወንዞች ገደም ማለፍ፣ ስለ አንበጣ መንጋ፣ ስለ ከፍተኛውና አሰቃቂው ረሃብ፣ ስለ ወረርሽኞች፣ ስለ ሰደድ እሳት፣ ስለ እርስ በርስ ጦርነት፣ ኢትዮጵያ በአራቱም አቅጣጫ ዳር ድንበሯ ስለመደፈሩ፣ ኦርቶዶክሳውያን ላይ ገደብ የሌለውና በቃላት ሊገለጹ ስለማይችሉት ግፍና በደሎች፣ እረ ስንቱ ይህ ሁሉ መዓት ተነግሮን ምድር በሚገባት ልክ እንዲህ ስትቀጣ እኛስ ለመዳን ምን ማድረግ አለብን ቢሉ ንስሐ ንስሐ ነበር ያሉት። በዚህ ዘመን እግዚአብሔርን በጣም ከመራቃችን የተነሳ የታዘዙብንን መቅሰፍቶች ለማስቀረት እንደ ነነዌ ህዝቦች መዓቱን አስርቀን ምህረቱ እንዲበዛልን ማስደረግ ፈጽሞ አልተቻለንም። አባቶች የተናገሯቸው ትንቢቶች ውለው ሳያድሩ በመፈጸማቸው ሀገራችንን የምትጨብጠውን የምትጥለውን አሳጥተው የማትፈታው ምጥ ውስጥ ከተዋታል። ይህንን ሁሉ ግፍ ሰቆቃ ማየት በእጅጉ ያሳምማል። ይህንን መዓት ለመመልከት የተገደደው ይህ ትውልድ ምንኛ እድለቢስ ነው! ደግ ዘመን ተረት ተረት በሆነበት የጊዜ ዑደት ውስጥ ተገኝቷልና ከፊት ለፊታችን የምናየው የሚዳሰሰውን ክቡሩን የሰው ልጅ እኛን የሚመስለውን የሰው ልጅ ትተን የማይታየው የማይጠቅመንን ዘር ፍለጋ የማነህ ከየት ነህ ወዴት ነህ በሚሉ የረከሱ ቃላቶች ውስጥ ተጠልፈን ወድቀን እንዳክራለን።
ታላቁ መጽሐፍ መጽሐፍ ቅዱስ ስለ አመጸኛ ህዝቦች በነቢዩ ኢዩኤል አማካኝነት ሲያመላክተን በሀገሪቱና በህዝቡ ላይ ለተከሰተው ችግርና ለተጋረጠው የመከራ ማዕበል ዋናው መፍትሄ የህዝቡ መጸጸትና ንስሐ መግባት ከእግዚአብሔር ጋር መታረቅ እንደሆነ ደጋግሞ ይገልጻል። ስለዚህ የሀገሪቱ ህዝብ በሙሉ ወደ እግዚአብሔር ቤት መምጣት አለበት። ታዲያ ከመከራ በኋላ ሁሌም አዲስ ተስፋ አለ። በአጠቃላይ ህዝቡ ሁሉ በደረሰው መከራ ዝም ብሎ መቀመጥ ሳይሆን ስለደረሰው ነገር ምርር ብሎ ማዘንና ጩኸቱን ለእግዚአብሔር ማሰማት እንዳለበት ነቢዩ ደጋግሞ ሲናገር፣ በሀገሪቱና በህዝቡ ላይ ለተከሰተው ችግርና ለተጋረጠው የመከራ ማዕበል ዋናው መፍትሄ ህዝቡ በመጸጸትና ንስሐ በመግባት ከእግዚአብሔር ጋር መታረቅ እንደሆነ ደጋግሞ ይገልጻል። ነቢዩ የህዝቡ ጾምና ጸሎት እውነተኛና ከልብ የመነጨ መሆን እንዳለበት ሲያሳስብ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ እርሱ ቸር፣ ምህረቱ የበዛ ነው፣ ፍቅሩ ዘላለማዊ የሆነና ለቁጣም የዘገየ ነው፣ ከመቅጣት ይልቅ ይቅርታ ለማድረግ ዘወትር የተዘጋጀ ነው ይላል። ነቢዩ በሀገሪቱ ላይ የደረሰው ድርቅና ፍቅር ማጣቱን የእግዚአብሔር ቁጣ አድርጎ ስለወሰደው ይህ ቁጣ ተወግዶ ዳግመኛ የበረከት ህይወት እንዲመለስ ዋናው ነገር የህዝቡ መመለስና ምህረትን ከእግዚአብሔር መለመን ስለሆነ ደጋግሞ ህዝቡንና ካህናቶችን በቤተ መቅደሱ በር መካከል ሆነው ሌሊቱን በሙሉ እያለቀሱ እንዲማጸኑ ያሳስባቸዋል። ስለዚህ እኛ ኢትዮጵያውያንም 2015ን የተሻለ ማድረግ የምንችለው ነቢዩ የነገረንን መንገዶች መተግበር አለብን። በመሆኑ መሪዎች የሚመሩትን ህዝብ ማድመጥ ቢችሉ፣ ህዝቦች መሪዎቻቸውን አክብረው ሀገራቸውን ማስከበር ቢችሉ፣ የሃይማኖት አባቶችና መምህራን አይን ያወጣ ያገጠጠውን መለያየትን መስበክ ትተው ስለ አንድነታችን ቢጨነቁ፣ ሁላችንም በያለንበት እምነት ቀና ቀናውን ብናስብና ብንጸልይ፣ አባቶች እንደሚሉት በጎ ልቦና ከያዝን መከራችንን ማሳጠር እንችላለን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ህዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።